ለምን ምግብ እንበላለን ብላችሁ አስባችሁ ታውቃላችሁ? ከተወለዳችሁ ጀምሮ በየቀኑ ምግብ እየበላችሁ ነው ያላችሁት። ታዲያ በየቀኑ እየተመገባችሁ ለምን ምግብ እየበላችሁ እንዳለ ራሳችሁን ጠይቃችሁ ታውቃላችሁ? እኔን ብትጠይቁኝ መጀመሪያ የሚመጣልኝ መልስ በጣም ደስ ስለሚለኝ ነው ላለሁ። ምግብ መብላት በጣም ነው የምወደው። በተለይ ጣፋጭ ምግብ፣ በተለይ እነ ፍራፍሬና ኬክ እጅግ በጣም እወዳለሁ። ሌላ ሰው ደግሞ ብዙ ምግብ ማጣጣም የማይወድ ሰው ካለ ምናልባት ስለሚርበኝ ነው የሚበላው ሊል ይችላል። እነዚህ በእርግጥ ትክክለኛ መልሶችን ቢሆኑ ጥያቄውን በደንብ አይመልሱትም። ይህንን ጥያቄ ለመመለስ ምግቡ ከተበላ በኋላ ምን ለእኛ እንደሚሰራልን ማወቅ አለብን። እስቲ ቁርስ ሳትበሉ ትምህርት ቤት ሂዱ። ትምህርቱ ይገባችኋል? ማዳመጥስ ትችላላችሁ? እኔ ቁርሴን ካልበላሁ ክፍል ውስጥ አስተማሪ የሚለውንም አላዳመጥም። ድክም ይለኛል፣ እንቅልፌ ይመጣል፣ አቅምም የለኝም። ነገር ግን ቁርስ በልቼ ትምህርት ቤት በሄድኩበት ጊዜ ነቃላለሁ፣ አዳምጣለሁ እና በእረፍት ሰዓት ደግሞ ከጓደኞቼ ጋር በደንብ እጫወታለሁ። ስለዚህ ቁርስ በመብላቴ ትምህርቴን በደንብ እንድከታተል እና የተለያዩ እንቅስቃሴዎችና ጨዋታዎች ላይ እንድሳተፍ አቅሙን ሰጠኝ። ስለዚህ ምግብ ለሰውነቴ የኃይል ምንጭ ነው። ማለትም ምግብን በመጠቀም በሰውነቴ ውስጥ የሚከናወኑትን የተለያዩ ሂደቶች ልክ የደም መዘዋወር ይሁን መተንፈስ፣ ምግብ መፍጨት እና የመሳሰሉትን የሚያስፈልገውን ኃይል ከምበላው ምግብ ነው የሚያገኙት። ይሄ ኃይል በእንግሊዝኛ ኤነርጂ ይባላል። እናም እኛን ከሌሎች ሁሉ ህይወት ካላቸው ነገር ጋር የሚያመሳስለን ምን መሰላችሁ? ሁሉም ህይወት ያለው ነገር ምግብ ይመገባል። ከጥቃቅኑ አይናችን ከማያዩቸው ማይክሮ ኦርጋኒዝም እንደነ ባክቴሪያዎች አንስቶ እስከ ትልቁ አሳ ነባሪ ድረስ ምግብ ተመጋቢ ናቸው። ከምግብ ኃይል የምናገኝ ከሆነ ደግሞ ምግብ ውስጥ ያለው ኃይል ደግሞ ከየት ነው የመጣው? ስለ መጀመሪያው የተርሞዳይናሚክስ ህግ በፊዚክስ ላይ ተምራችሁ ሊሆን ይችላል። ይህ ህግ ምን ይለናል መሰላችሁ? በጠፈር ውስጥ ያለው ኃይል ወይንም ኤነርጂ ከአንድ አይነት ወደ ሌላ አይነት ይቀያየራል እንጂ አዲስ ኤነርጂ አይፈጠርም፣ ያለውም ኤነርጂ አይደመሰስም ይላል። በእንግሊዝኛ the energy in the universe can be changed between different forms, but it cannot be created or destroyed. Change to different forms ማለት ከአንድ የኤነርጂ አይነት ወደ ሌላ ኤነርጂ አይነት ይቀያየራል ሲሆን created መፈጠር ነው፣ destroyed ደግሞ መደምሰስ ነው። ባጭሩ ይሄ ህግ የሚነግረን አንድ ኤነርጂ ካገኘን ወይም ካየን ይሄ ኤነርጂ ከሆነ ቦታ ነው የመጣው ወይም ከሌላ ኤነርጂ አይነት ተቀይሮ ነው የመጣው እንጂ አሁን የተፈጠረ ኤነርጂ አይደለም። ስለዚህ እኛ ምግብ ስንበላ ኃይል አግኝተናል፣ ኤነርጂ አግኝተናል አይደለም? ስለዚህ ምግብ ውስጥ ኤነርጂ አለ። ምግቡ ግን ኤነርጂውን ከየት ነው ያገኘው? ይሄንን ነው አሁን የምናየው። እስቲ ራሳችን ከምንበላው ምግብ ተነስተን ያ ምግብ ኤነርጂ ከየት እንዳገኘ ለመድረስ እንሞክር። ለምሳሌ እኔ የምወደው አንደኛው ምግብ ክትፎ ነው። እዚህ ጋር ክትፎ እየበላው ነው፣ በጣም ደስ ብሎኛል። ይሄ ክትፎ ከየት ነው የመጣው? ክትፎ ከበሬ ስጋ ነው የሚሰራው አይደለ? ስለዚህ ይሄ ምስኪን በሬ ነው ተገሎ ለእኔ ክትፎ ሊሆን የቻለው እንበል። አሁን ይሄ በሬ በውስጡ ኃይል አለው። ያንን ኃይል ነው እኔ ክትፎን ስበላ ያገኘሁት አይደል? ለእኔ ምግብ ሆኖ ሲመጣ በሬ ውስጥ የነበረውን ኃይል እኔ ያገኘሁት። እሺ፣ ይሄ በሬ ደግሞ ከየት አገኘ ያንን ኃይል? ይሄ በሬ ምንድን ነው የሚመገበው? ሳር ይመገባል አይደለ? አንዱ ምግቡ እሺ፣ ሳር እንበል። ስለዚህ ይሄ በሬ ሳሩን ሲመገብ ሳር ውስጥ ያለውን ኤነርጂ ወደ ራሱ አስገባና ራሱ ውስጥ አጠራቀመ ማለት ነው። አሁን ደግሞ ሳሩን እንመልከት። ሳሩ ኤነርጂ ከየት ነው ያገኘው? ሳር ምግብ ይበላል እንዴ? ተክል ነው፣ እጽዋት ነው፣
ጻቶች ምግብ ይበላሉ? አዎ ይበላሉ። ኬት ነው ግን ያንን ምግብ የሚበሉት? ሌላ እንስሳ ወይም ሌላ ጻት ገለው ነው የሚበሉት እንደኛ? አይደለም አይደል? ኬት ነው የሚበሉት? ራሳቸው ሰርተው። እጽዋቶች በሙሉ ምግብ መስራት ይችላሉ አይደለም? አዎ የራሳቸውን ምግብ ይሰራሉ። ከዛ የሰሩትን ምግብ ይመገቡታል። በእርግጥ አፍ ስለሌላቸው እኛ ሲመገቡ አናያቸውም፣ ግን በውስጣቸው በአካላቸው ውስጥ ያንን የሰሩትን ምግብ ይመገቡታል። ህዋሶች ውስጥ ገብተው ይጠቀሙታል፣ ኤነርጂም ያገኙበታል። በጣም ጥሩ ምግብ ሰርተዋል። ታዲያ ኤነርጂውን ፈጠሩት ማለት ነው እንዴ? ኤነርጂ አይፈጠርም ብለናል ቅድም። ታዲያ ያ የሚሰሩት ምግብ ውስጥ ያለው ኤነርጂ ከየት ነው የመጣው? እጽዋቶች ምግብ ለመስራት ምን ምንድን ነው የሚያስፈልጋቸው? እስቲ እሱን እንይ። ዝናብ ያስፈልጋቸዋል። ከዝናብ የሚመጣውን ውሃ ይጠቀማሉ አይደለ? እሺ፣ ውሃ አለ። ከአካባቢ አየር ውስጥ ያለውን ካርቦን ዳይኦክሳይድም ይጠቀማሉ አይደለ? እሺ፣ ካርቦን ዳይኦክሳይድ እንበል። ሌላስ ምንድን ነው ለእጽዋት በጣም የሚያስፈልገው ለመኖር? ፀሐይ ናት አይደለ? ፀሐይ ታስፈልጋለች። ለምንድን ነው ፀሐይ የምታስፈልገው? ከፀሐይ ምንድን ነው የሚያገኙት? ከፀሐይ ብርሃን ያገኛሉ። ፀሐይ ብርሃን ውስጥ ምን አለ? የብርሃን ኤነርጂ አለ፣ ወይንም ላይት ኤነርጂ። እናንተ በአይናችሁ የምታዩት ብርሃን ኤነርጂ አለው በውስጡ። እናም እጽዋቶች ይህንን የብርሃን ኤነርጂ ወስደው በምግባቸው ውስጥ ከተው ወደ ኬሚካል ኤነርጂ ይቀይሩታል። ምግብ የኬሚካል አይነት ነው። ይሄ ሂደት ፎቶሲንተሲስ ይባላል። ወደፊት ስለ ፎቶሲንተሲስ ስንማር ኤነርጂው የት እንደሚቀመጥ፣ እንዴት እንደሚጠራቀም ሁሉ በደንብ እናያለን። ለጊዜው ግን የዚህን ጥያቄ መልስ አግኝተናል አይደለም? ምግብ ውስጥ ያለው ኃይል ከየት መጣ? ከፀሐይ ነው የመጣው። ስለዚህ የዚህን ኤነርጂ መንገድ ጉዞ ወይንም ፓስ ለማሳየት ቀስት መጠቀም ይኖርብናል። አሁን ከፀሐይ ወደ ሳሩ ሄደ ኤነርጂው። ከዛ ከሳር ወደ በሬው ይሄዳል። ከዛ ከበሬው ወደ እኔ ይሄዳል። ይሄ ቀስት የሚያሳየው ሁሌም የኤነርጂውን ጉዞ ነው። እና በቀስቱ ማወቅ ትችላላችሁ ኤነርጂው ከማ ወደ ማ እየሄደ እንደሆነ። እና አሁን እዚህ የምታዩት የምግብ እና የኤነርጂ መተላለፍ የሚያሳየው ሞዴል ፉድ ቼን ይባላል። ፉድ ምግብ ማለት ነው። ቼን ደግሞ ሰንሰለት ማለት ነው። ስለዚህ እንደ ሰንሰለት ነው አይደለ? የተያያዘ ነው። ከፀሐይ የሚመጨው ኤነርጂ በእጽዋት ውስጥ ይገኛል። ከዛ እጽዋት ወደ ምግብ ይቀይራል። ከዛ እጽዋቱ ወይም ሳሩ ሲበላ በሬ ውስጥ ይገባል ያ ኤነርጂ እና ምግብ። ከዛ በሬው ሲበላ ደግሞ እኔ አገኘዋለሁ ማለት ነው። ይህ ሞዴል ፉድ ቼን ይባላል። እና ለሁሉም ህይወት ያላቸው ነገር ፉድ ቼን መስራት ይቻላል፣ ለማወቅ ያንን ኤነርጂ ከየት እንደሚያገኙ ለማወቅ ማለት ነው። ለምሳሌ ወደ ዱር ብንሄድ ዱር ውስጥ ሳር አለ አይደለ? ይሄን ሳር ማን ይመገባል? ብዙ እንስሶች ይመገባሉ። ለዚህ ፉድ ቼን የሜዳ አህያ ነው የሚመገበው እንበል። እዚህ ጋር አለ ዚብራ። ከዛ ዚብራውን ደግሞ ማን ነው የሚመገበው? ይሄ አንበሳ ይመገበዋል። ከዚህ በቀላሉ ፉድ ቼን ሰርተናል። ይሄ ሌላ ፉድ ቼን ነው ማለት ነው። ግዴታ ፀሐይን መስራት የለብንም ወይም መሳል የለብንም ፉድ ቼን ስንሰራ። አንዳንድ ፉድ ቼን ላይ ፀሐይ ልታዩ ትችላላችሁ፣ አንዳንድ ላይ ላታዩ ትችላላችሁ። ነገር ግን ሁሌ እወቁ ያ ኤነርጂ የሚመጣው ከፀሐይ እንደሆነ። አሁን ደግሞ በፉድ ቼን ውስጥ የሚገኙትን ክፍሎች ስያሜ እኒህ። ሁሉም ፉድ ቼን ውስጥ ምግብ አምራች አለ። ማን ነው ምግብ አምራች? እጽዋቱ ነው አይደለም? እዚህ ጋር ሳሩ ምግብ አምራች ነው እና ስሙም ፕሮዲውሰር ይባላል። ፕሮዲውሰር በእንግሊዝኛ አምራች ማለት ነው። ከዛ በኋላ ይህንን የምግብ አምራች ወይም ይህን ፕሮዲውሰር የሚመገበው የመጀመሪያው የፉቼኑ አካል ማን ነው? እዚህ ጋር ዚብራው ነው መጀመሪያ የሚመገበው አይደለ? ስለዚህ መጀመሪያ ተመጋቢ ነው።
እና በእንግሊዝኛ primary consumer ይባላል። primary መጀመሪያ ማለት ነው። consumer ደግሞ ተመጋቢ የሚመገብ ማለት ነው። አንበሳው ታዲያ ምንድን ነው? ሁለተኛ ተመጋቢ ነው አይደለ? የመጀመሪያ ተመጋቢ ነው የሚበላው። ሁለተኛ ተመጋቢ። ስለዚህ ይሄኛው ደግሞ secondary consumer ይባላል። secondary ሁለተኛ ማለት ነው። ሌላ ሶስተኛ ቢኖር ኖሮ እዚህ ፉድ ቼን ላይ tertiary consumer ይባላል። tertiary ሶስተኛ ማለት ነው። አንዳንድ ፉድ ቼኖች በጣም ረጅም ናቸውና tertiary አራተኛም ሊኖረው ይችላል እንደ ፉድ ቼኑ አይነት። በዚህ ፉድ ቼን ውስጥ ደግሞ ተጨማሪ ሌሎች ግንኙነቶች ወይም ሪሌሽንሺፖች አሉ። ለምሳሌ በአንበሳውና በዚብራው መሃል ያለው የማደንና የመታደን የራሱን የቻለ ግንኙነት ወይም ሪሌሽንሺፕ አለው። የሚታደኑ እንስሶች ፕሬ ሲባሉ በእንግሊዘኛ፣ የሚያድኑ እንስሶች ደግሞ ፕሬዲተር ይባላሉ። ስለዚህ በአንበሳውና በዚብራው መሃል ያለው ግንኙነት predator prey relationship ይባላል። ሌላ ከፉድ ቼን ምናገኘው ነገር ወይም ምንማረው ነገር ደግሞ አንድ እንስሳ ምን እንደሚበላ ወይም ምን አይነት እንደሚበላ ማየት እንችላለን። አሁን በዚህ ፉድ ቼን ላይ ዚብራ ሳር በሊታ ወይንም እጽዋት በሊታ እንደሆነ ነው ምናየው እና ስጋ እንደማይበሉ። እንደ ዚብራ አይነት እንስሶች ሳር ብቻ ወይንም እጽዋት ብቻ የሚበሉ እንስሶች herbivores ይባላሉ። herb ማለት ቅጠላቅጠል ማለት ነው። እንደ አንበሳ አይነቱ ደግሞ አዳኝ የሆነና ስጋ ብቻ የሚመገብ እንስሳ carnivore ይባላል። ሶስተኛ እንስሳ አይነትም አለ እንደኛ። እኛ ምን አይነት ምግብ ነው የምንበላው? ቅጠላ ቅጠል እንበላለን፣ ስጋ እንበላለን አይደለም? ሁለቱንም እንመገባለን። ታዲያ እኛ ምንድን ነው የምንባለው? ኦምኒቮር። ሁለቱንም እንደምንበላ የሚነግር ቃል ነው ይሄ። ኦምኒቮር ነን። ከዚህ በኋላ በምሰራቸው ቪዲዮዎች ላይ እነዚህን ቮካብለሪ ቃላቶችን በደንብ እጠቀማለሁ እና የበለጠ የገባችሁ ይሄዳል ብዬ ተስፋ አረጋለሁ። ስለዚህ ይህን ቪዲዮ ለማጠቃለል ኦርጋኒዝሞች በሙሉ ምግብ ይመገባሉ። ያ የሚመገቡት ምግብ ደግሞ ኃይል ወይንም ኤነርጂ ይሰጣቸዋል እና በህይወታቸው ውስጥ ማድረግ የሚፈልጉትን ነገሮች ማድረግ ይችላሉ በዛ ኃይል የተነሳ። ያም ኃይል ምግብ ውስጥ የሚገኘው በእጽዋቶች የተነሳ ነው። እጽዋቶች የፀሐይ ብርሃንን ተጠቅመው ምግብ ይሰራሉ እና ያ ምግብ ውስጥ ኤነርጂ ያከማቻሉ። በተጨማሪም አንድ ኦርጋኒዝም ምግብና ኤነርጂ እንዴት እንደሚያገኝ በሞዴል መልክ መስራት ይቻላል እና ያ ሞዴል ፉድ ቼን ይባላል።